ላይ ነው ትግስት የሌለንና በኃይል የምንነሳው እዛ ላይ ብቻ ነው። ሌላው ጉዳዮች ላይ አይደለም። እኛ የሚያንገበግበን የእግዚአብሔር ቃል ጉዳይ ነው እንጂ የሃይማኖት ጉዳይ አይደለም በፍጹም። እኛ በእኛ ቤት ውስጥ ያሉ ሰዎች እግዚአብሔርን ቃል ከነኩ አይማሩ። እናንተም እንዲህ እንድትሆኑ ነው የምንፈልገው። እንዲቆጠቆጣችሁ ነው። እግዚአብሔር ቃል እኮ ተነካ ብላችሁ እንድትሰሙ ነው እንጂ እንትና እኮ ተነካ እንትና እኮ የኔ እንትን ተነካ አይደለም። እግዚአብሔር ቃል ይላል ወይ ብላችሁ እኛንም እንድትፈትሹን እንፈልጋለን። እንደ እግዚአብሔር ቃል ካልተናገርን እኛም መታረም ይኖርብናል። ዋናው ለሁላችንም ዳኛችን እግዚአብሔር ቃል ነው ለማለት ነው። ተባረኩልኝ። ይህንን እንደው በተነሳው ሀሳብ ላይ ለማከል ነው። እኛ ክፍት ነን ለክሪቲሲዝም፣ ለትችት፣ ለማስተካከል ክፍት ነን። እናንተም እንደዛ ክፍት ሁኑ ብለን ለማነሳሳት ነው። በቤተ እምነታችሁም በእግዚአብሔር ቃል ያልሆነ ነገር ሲኖር በቃ ቦልድ ሁኑ ነው እንጂ ሌላ አይደለም አጀንዳችን። ዋናው የእግዚአብሔር ቃል ስልጣን ይጠበቅ ነው። ቴንክ ዩ። ተባረኩልን። ኤርሚ እኔ ትንሽ ልናገር በዚህ ጉዳይ ላይ ከርዕሳችንም ወጣ ስላለን፣ ከስር በጣም የምትጽፉ ወገኖች አላችሁ፣ ጽሁፍ ትላላችሁ፣ የሆነ ነገር ትላላችሁ። እና እኛ እኮ ለምን ተነካብን ብለን አልጮህንም። እግዚአብሔር ይባርካችሁ። እኔ ራሱ ሶፍት መብላቱ ስህተት መሆኑን ማወቃችሁ መልካም ነው። እንደውም ከእናንተ በላይ በቃሉ ላይ የሚሸቅጡትን በእግዚአብሔር ቤት የሚነግዱትን ከእናንተ በላይ እኛን የምንቃወመው ማንም ይሁን በዚህ ውስጥ ያለን ሁላችንም ኤርሚ እንደ እግዚአብሔር ቃል ስለሚናገር ነው ከአገልግሎቱ ጎን የምቆመው። ኤርሚ እንደ እግዚአብሔር ቃል ካልተናገረ ኤርሚንም ቻሌንጅ አረገዋለሁ። ሚዛናችን የእግዚአብሔር ቃል ነው። እኛ የፓስተሮች ጠበቃ፣ የሐሰተኛ ነቢያት ጠበቃ አይደለንም። እነሱን አንወክልም። እኛ እውነተኛ የሆነውን የእግዚአብሔርን ቃል ይዘን ነው እዚህ ቦታ ሆነን የምንሞግተው። ስለዚህ እኛ ማንንም አይደለም፣ እኛ የምንወክለው እውነተኛ የሆነውን የክርስቶስ ኢየሱስን አዳኝነት የእውነትን ቃል ይዘን ነው የምንሞግተው። ስለዚህ እኛ የእነሱ ጠበቃ አይደለንም። ተቿቸው፣ ልክ ያልሆነውን ተናገሩ። መጽሐፉን ለምን አነበባችሁ እንደምትሉት እናንተ እውነቱን ፊት ለፊት ስንናገር ውሸቱን ስናጋልጠው እዚህ ጋር ሲገለጥ ለምን ተገለጠብን ብለን እኛን አንጮህም። ቅድምም እዚህ ጋር የምትጽፍ አንድ እህት ያለሽ መጽሐፉን ካላመናችሁበት ለምን አነበባችሁ? መነበቡና እኮ ውሸቱን ማወቃችሁ ሊያስደስታችሁ ነው የሚገባው። ከእግዚአብሔር ቃል ጋር የሚጣረሰውን ነገር ስናጋልጥ፣ ኢየሱስ ሲሰበክ፣ በጨለማ በሆነው ነገር ላይ የሆነው ብርሃን ሲነገር ለምን ያማችኋል? እኛ እንደናንተ አይደለንም። አውጡ። ሌላ የሚያያችሁት ነገር ካለ ተናገሩ። ደስ ነው የሚለን። ብቻ እንደ እግዚአብሔር ቃል እንሞግት ነው። ተባረኩልኝ። ኤርሚ ወይ ፖላ እንዳችሁ ቀጥሉ። ታንኪ ስነርኪ። ተባረኪ። በዚህ ጉዳይ ላይ እነዚያ አዋልድ መጽሐፍትን በተመለከተ ከራሳቸው ወገን የሆኑት ጳጳሱ ወይ ዩቲዩብ ላይ የተናገሩት